ወራህመቱላሂ ወበረካቱ። ውድ ተመልካቾቼ እንዴት ናችሁ? ሰላም ናችሁ? የአላህ ሰላም እዝነት በረከት አይለያችሁ ውዶቼ። ዛሬ ይዤላችሁ የመጣሁት የሂንድ ወጥ ልሰራ ነው። የሂንድ ወጥ እና እዚህ ጋር ያዘጋጀሁት ባህራት፣ እዚህ ጋር ኩዝበራ አዘጋጅቻለሁ፣ እርድ፣ ቁንዶ በርበሬ፣ ጨው፣ ይሄ በብሪክ የሚሉት ቀይ በርበሬ፣ የዝንጅብል እንትን ዱቄት፣ ከሞን አዘጋጅቻለሁ። እዚህ ጋር ዶሮ ስዶሮ ከትፍ ያለው 10 ማጂ ያለኝ ጆነኬሪ ያለኝ 1 ማጂ ያለኝ 1 ሰልሳ አለ 1 ዜባዴ ካሁን አድባለቋለሁ። አንዱ በኋላ ሶስ ይሰራበታለሁ ከዚህኛው ጋር ማለት ነው። ይሄ ሶስ ይሰራበታለሁ። ይሄኛው አሁን ቅመሙና 1 ዜባዴ ዶሮውን አድባለቀዋለሁ። 2 ሰዓት 3 ሰዓት ፍሪጅ አስቀምጠውና በኋላ ሶሱ ሰራና ይሄኛውን በሽንኩርት ከትንት ከሽኜ ከሶሱ ጋር ሰራለሁ ማለት ነው። አሁን ዜባዴውና ቅመሙ ከዶሮ ጋር አሽቼ በደንብ አድባልቄ አሽጌ ፍሪጅ አስገባለሁ ማለት ነው። እና በጣም አሪፍ ነው፣ ትወዱታላችሁ። የፈለገ ያው ቀጥል ይጨምርበታል። አሁን ዜባዴው ጨምርበታለሁ ዶሮው ላይ ማለት ነው። የፈለገ ሰው ሎሚ መጨመር ይችላል፣ ግን እኔ ሎሚ አልጨመርበትም። ትንሽ ሎሚ ሲጨመር የሆነ እንደ እንትን ሻውርማ ነገር ሆኖ ይጎመዘዛል ማለት ነው። እኔ ግን አሁን ይሄኛው ብቻ ነው፣ ሎሚ አልጨምርም። አሁን ይሄኛው በደንብ አሽቼ ፍሪጅ አስገባለሁ ማለት ነው። እንደዚህ አሽታችሁ ፍሪጅ ስታስገቡ ሲቆይ ቅመሙ ይዋሃድና በጣም ይሸታል፣ ደስ ይላል ሽታው ያለው ሰው የእንትን የስጋ ጥብስ ዱቄት፣ የናዕና ዱቄት መጨመር ይችላል። እኔ አሁን የስጋ ጥብስም የናዕና የለኝም ማለት ነው። አንዳንዴ እንደዚህ ማድረጋችሁ ሻወርማ ትሰራላችሁ ማለት ነው። ግን አሁን ወፍራ ማረኬ ሙረባ በክቡ ሰርጥ ትቆርጫዋለሁ። ስጋ የዶሮ ስዶር ማለት ነው። አሁን ይሄ በደንብ እናሸውና ከዛ ፍሪጅ እናስገባዋለን ማለት ነው። እንሻላ ሶሱን ትሰራ አሳያቸዋለሁ። ይህ ነጭ ሩዝ ከሰላጣ ጋር በጣም ያምራል ማለት ነው። እንሻላ የፈለገ በቀዝቃዛ በባረድ የፈለገ በትኩስ ባህር ያኔ ፍልፍል ጨምራና መስራት ይችላል ማለት ነው። ሂንዶቹ በኩዝበራ በግደኖት አድርጋችሁ መጨረሻ ላይ በጣም ያምራል። አሁን ይህን በእንትን ያሽገውና ፍሪጅ አስገባዋለሁ ማለት ነው። ይሄ አሁን እንደዚህ በላይ አሽጌዋለሁ ማለት ነው። ፍሪጅ አስገባዋለሁ። ለቅመሙ ሲቆይ በጣም እንትን ይላል። ይሄኛው እንደዚህ በማሽን ፈጭቼ ሶሱን አሳያችኋለሁ። ሽንኩርት ከትፌ ኢንሻአላህ። ይሄ አሁን ፍሪጅ አስገባዋለሁ። ይሄ ማንት ነው ጆነኬሪ እና ዜባዴ 1 ማጂ አለኝ። በዛ በቃ እንትን በዶሮ ጨው ስለጨመርኩኝ 1 ይበቃኛል ማለት ነው። ይሄ እንትን ነው ሰልሳ ነው ማለት ነው። የፈለገ ሰልሳ ያልፈለገ ቲማቲም ፈጭቶ መጨመር ይችላል ማለት ነው። የፈለገ ይሄም ይችላል ማለት ነው። እንደ ሰው እንደ ፍላጎቱ ነው ማለት ነው። ይህ አሁን ፍሪጅ አስገባዋለሁ። አሁን እንደዚህ የእንትን የሻወርማ በረዣዥሙ ከትፈን ፍሪጅ እናስገባዋለን። ግን የሻወርማ ሎሚ መጨመር አለብን። ይሄኛው ሎሚ ብጨመርበት የወጥ ስለሆነ ይጎመዘዛል ማለት ነው። እና አሁን ጨው እንትን አልጨመርኩበትም፣ ሎሚ አልጨመርኩበትም፣ ኸልም አልጨመርኩበትም። የሻወርማ ሲሆን ኸል ሎሚ መጨመር ያስፈልገናል ማለት ነው። የወጡ ሲሆን ይጎመዝዛል፣ ብዙም እንትን አይልም፣ ጥሩ ቃና የለውም ማለት ነው። ይሄ ሶሱ ሰራበታለሁ። ይሁን ፍሪጅ አስገባዋለሁ ማለት ነው። ነጭ ሽንኩርት ዱቄት ቢኖራችሁ አሪፍ ነው። እኔ አሁን ግን እንትን አዘጋጅቼ ያለው አዝጁ ማለት ነው። እና ሽንኩርት ከትፋለሁ። ነጭ ሽንኩርቱና ሁሉንም እንደዚህ በማሽን ይፈጨና ሽንኩርቱ አቁላልቼ ዶሮ ላይ እንትን እለዋለሁ። ከዛ ሲበስልልኝ ዶሮ ሲበስል ሶሱ በላይ ላይ አደርጋለሁ። ሶሱ ግን እራሴ ያዘጋጀዋለሁ፣ የተዘጋጀ ሶስ አይደለ ማለት ነው። እና ውዶቼ ኢንሻአላህ ያምራችኋል ብዬ ተስፋ አደርጋለሁ። ያው እናንተ የምታዘጋጁት ምንድን ነው? አሁን ሂንዱ እንትን ለመስራት 10 ማጂ እንደ ፍላጎታችሁ 6፣ 4፣ 5 ነው። ያሁን እንዲበዛ ዶሮም ከተፋ በዛ አድርጌ ነው እንትን ያልኩት። ጨው ካልጨመራችሁ 2 እንደዚህ ብታረጉ 1 ሰልሳ
አንድ ዜባ መጨመር ትችላላችሁ። የፈለጋችሁ ክሬም ወይ ኮሮኒ የመኮሮኒ የሚሰራበት ክሬም አለ፣ እሱን መጨመር ትችላላችሁ። ግን እኔ እንዲወፈረልኝ ሁለት ዜባዴ ነው፣ በዛኛው አንድ ዜባዴ፣ በዚህኛው አንድ ዜባዴ 10 ጁነ ኬሬ አዘጋጅቻለሁ ማለት ነው። ኢንሻአላህ ደስ ይላችኋል ብዬ ተስፋ አደርጋለሁ። ተከታተሉኝ ውዶቼ። አሁን ተመልሼ መጥቻለሁ። እዚህ ጋር ሰላጣ ቃ አዘጋጅቻለሁ። ዶሮዬ ፍሪጅ አቆይቼ አውጥቻለሁ። ይሄ በማሽን ፈጫዋለሁ ማለት ነው ያዘጋጀሁትን። አሁን ሽንኩርት ልጠብስ ነው ማለት ነው። ዶሮ እንትን መልበት እዚህ ጋር ሽንኩርት አዘጋጅቻለሁ። አሁን ዘይት እጨምራለሁ ማለት ነው። አሁን ዘይት እጨምራለሁ። እና እዚህ ጋር ከትላንት ወዲያ እንደሰራሁት ካሮት በምስር ሾርባው ጣፍጧቸው አሁንም ስር ያለኝ ዛሬ በምስሩን አጥቤ አዘጋጅቻለሁ። ካሮቱ ከሽንኩርቱ ጋር ቁላልቻለሁ። አሁን ዘይቱ የዶሮ ልሰራ ነው ማለት ነው። ይሄን ዶጥ ልሰራ አሁን ሽንኩርት እየበሰለ ነው፣ እየተቆላላ ነው። ከዛ ትንሽ ቀላ ሲልልኝ ዶሮ ጨምራለሁ ማለት ነው። አሁን ካሮቱ በስሏል፣ ከቅመም ጋር ጨምራለሁ። አሁን መስሩ ጨምራለሁ ማለት ነው። ጥቤ ዘጋጅቼው ካሮቱም ቀይ መስሩም ቀይ ማሻአላ ሲጣፍጥ ሲጠጣ አጠጥቶ ማሻአላ እንደምታይ አይደለም ጥናው ማለት ነው። በጣም አሪፍ ነው። አሁን ቀይ ሁሉ አዘጋጅቻለሁ። አሁን ጁነ ኬሬው ልጨዋለሁ። ነጭ ሽንኩርቱ ማጂ እንትን ብያለሁ። አሁን ይሄ ከሽንኩርቱ ጋር መስዋለሁ ማለት ነው። ከአራት ሰዓት በላይ ነው ፍሪጅ ያስቀመጥኩት። ማሻአላ አሁን ሽንኩርቱ ጠቅቶታል። አሁን ዶሮ ይጨምራለሁ ማለት ነው። አሁን ከድነዋለሁ ማለት ነው። አሁን ማጂ ጨምራለሁ፣ ነጭ ሽንኩርቱ ጁነ ኬሬ እጨምራለሁ ማለት ነው። ውስጡ ይሄ ዶሮ እንትን ያልኩበት ሰሃን ቅመሙ እንትን ብዬው ነው። ይሄ ሰልሳው ነው። አሁን ሰልሳው አረኩን። ዘይባዴ ጨምራለሁ ማለት ነው። አሁን በዘይባዴው ኡልባ እንትን ብዬ በራሱ ላይ ውሃ አንድ በዘይባዴው እንትን ኡልባ ጨምራለሁ አንድ ተግማሽ ማለት ነው ውሃ ጨምራለሁ። አሁን ተጫዋለሁ ማለት ነው። ማሻአላ ማሻአላ በጣም ነው የሚያምረው። አሁን ያዘጋጀሁት ሶስ ጨምርበታለሁ ማለት ነው። ብስሚላህ ማሻአላ ተባረከ ረህማን ያችሁት ይሄን በዚህ ጨመርኩት ሸክሉን
ድስት መቀየር አለብኝ ማለት ነው። እንደዚህ ሆኖ ለማስለው አይሰጠኝም፣ ፍሮንም ያበላሽብኝ። አሁን ድስቱ ልቀይርለት ነው። ይሄኛው በጣም ሞልቷል ማለት ነው። ማሻአላ ተባረከ ራህማን። እንደፈለኩ እንደማስለዋለ። አሁን ጆኮ ያጠቁታል አላፈሳው። ለምን ውሃ ከመጨመሪ እንደዚህ አጠቤ ጨምርበታለሁ። ማሻአላ ማሻአላ። አረ በሂንዶቹም ይበልጣል። አሁን ምን ጨምራለሁ? እዚህ ጋር በርበሬ አለኝ። የሂንዱ በርበሬ በጣም የሚያቃጥለው እሱን፣ ሰዎቹ የሚያቃጥል ነገር ይወዳሉ። ትንሽ እየጨምራለሁ። ከዛ እዚህ ጋር ሰብጋለኝ፣ ምግብ የሚለው ነው ማለት ነው። ትንሽ ጨምራለሁ። አይቆናጠርም። ሰላም ያ ሰላም ተስለም የደይነክ ያ ቢንት አልሐበሻ እና ወዶች አበረታቶ ሼር ኮመንት ሰብስክራይብ አድርጉኝ። ያሁን እኮ እንደዚህ ውሃው እንትን ብሏል እንጂ ውሃ ሲመጣ በኋላ ድርቅ ይላል ትንሽ። ከዛ ኩዝባራ ስጨምሩበት ያ ሰላም ከጓሮ ነው የሚጠራው። አሁን እንደዚህ እንትን ብያለ እንተከተከዋለ። እዚህ ጋር ማታ የቀረኝ ሩዝ አለ። ስራ ሞቃለሁ። ነጭ ሩዝ አልሰራም ዛሬ። አሁን ምስሬን እፈጫለሁ። ውሃ ድስቱን አለቀልቀውና ቆፍሯለም። በኋላ ሲፈጭ ሲንተካተክ ተናንዳል ትኩሷ ጨምርበታለሁ። ማሻአላ ተባረከ ረህማን። አላህ ብሉ ብሎናል። ሪስቅ አልሐላል አልሐምዱሊላህ። ፈጭቼዋለሁ። ማሻአላ ማሻአላ ያሰላም። በኋላ ትንሽ እሳት ይነከዋል። ትንሽ ወፈር ይልና አሁን ሰላጣ ልከትፍ ነው። ሰላጣ ሀተና ሰላጣ ባሪክ ልከትፍ ነው። ሰላጣ ባሪክ ደግሞ ከትፍበት መፍጫ አዘጋጅቻለሁ። አንድ ነጭ ሽንኩርት እጨምራለሁ እና ቃሪያ ጨምራለሁ። ቲማቲም ወግደን እጨምራለሁ ማለት ነው። ማሻአላ ቃሪያ ጨምርበታለሁ። የወፈረ ነው። ከውጭ ሲያመጡት እኮ ምን ድንቅ ነገር፣ ምን ልዩ ነገር ይመስለኛል። በእኔ መጀ እንደዚህ መሰራት ይችላል ማለት ነው። አሁን ኩዝባራ በግደን እስከ ትልፌ ሲጨምርበት ያሰላ አማልኳችሁ። ልዩ ነው። ይህንን ፈጫዋለሁ። ማሻአላ ያሰላ ያሰላ። አሁን በቅቶታል። ይሁን አልኳቸውን ኩዝባራ ጨምራለሁ። በስ ኩዝባራ እና በግደኖስ ነው። በጣም ነው የሚያሸተው። ደስ የሚል ሽታ ያሰጠዋል። ከረሩን ትንሽ አብዝቶ እንትን ያለው ቅይጥ ያደርጓል ማለት ነው። ማሻአላ ተባረከ ራህማን። በጣም ነው የሚጣፍጠው። በጣም ነው የሚያምረው። እና ውዶቼ በጣም ቀላል ነገር ነው። እኔ በውጭ ስመጣ ምንድን ነው የሚሰራ ነበር ምለው። አሁን ስሞክረው ተዋልኳችሁ። ከውጭው ይሄን የውጭው ይሄ የበለጠ ነው እንትን የሚለው ከውጭው። እና ይሄ የሂንድ ወጥ ነው እላችኋለሁ። የአበሻዋ ቀንጡ ሰርተዋለች፣ እናንተም ስሩ ትላችኋለሁ ውዶች። ማሻአላ ሰላጣ ረፈጨሁኝ። ሰላጣ ባሪክ ከተፍኩኝ። ማሻአላ ይህን የመሰለ ወጥ ሰራሁኝ። የእናንተ እህት ማሻአላ ተባረከላ። ሙዜን በዶሮ አሞቅኩኝ። በጣም ነው ደስ የሚለው። የካሮትና የምስር ሾርባ ሰራሁኝ እና ትንሽ እንትን ሲል
ሊያቀርብላቸው ስል ትንሽ አሞቀዋለ። አሁን ከዛ እንትን ካልኩት ይወፍርና በጣም እንትን ይላል እና ዶቅዶቅ ይልና ይወፍራል ማለት ነው። ማሻአላ በጣም ነው የሚያምረው። ለሁላችሁም ለእያንዳንዳችሁ እንትን ባልኳችሁ ኖሮ ባደረስኩላችሁ። በጣም ነው የሚያምረው። ማሻአላ የሚጣፍጠው ሽታው ራሱ እንዴት መሰላችሁ የሚጣፍጠው። እና አላህ በረኪ አድርግልን ብላፊያ በሉን። እናንተም ሰርታችሁ ብሉ ውዶቼ፣ ሰርታችሁ ስትበሉ ስታበሉ በጣም ነው ደስ የሚላችሁ። ሼር፣ ኮመንት፣ ሰብስክራይብ አድርጉኝ፣ አበረታቱኝ። አላህ ይሳደኩም ፊ ዱንያ ወለ አኺራ። ሰላም አለይኩም ወራህመቱላሂ ወበረካቱ። ያሰላም ያሰላም ያሰላም። እንዴት አባቱ ያምራል መሰላችሁ። እና ሸቃሪትዬ ስለምን ይቀርባታል? ሰላጣ አላት፣ ሰላጣ ሐራ አለኝ፣ ይዳም ሂንዲ አለኝ፣ ዳቦ አለኝ። ያ ሰላም አልኳችሁ። አልሐምዱሊላህ ቢስሚላህ። በጣም ነው የሚያምረው። አያችሁት እንዴት አማረበት! እንደዚህ ዶሮ ወጥ ራሱ እንደዚህ ያምራል። ልዩ ነው አልኳችሁ። በጣም ነው የሚጣፍጠው። ማሻአላ ቀምቀም ያደርጋል በርበሬ ያለበት። ማሻአላ ነው ማሻአላ ነው።